የኢትዮጵያ ህዝቦች የዲሞክራሲ ለውጥ ጥያቄ የሚነሳው ከፋሽስት ኢጣሊያን ወረራ ማግስት ጀምሮ እንደሆነ በርካታ የታሪክ መዛግብት አስፍረዋል። ለሺህ ዓመታት የቆየውን ዘውዳዊ መንግስት መነቅነቅ የጀመሩ የፖለቲካ ቡድኖች የተነሱት በፋሽስት ወረራ ማግስት ነው ይባላል። በግለሰብ ደረጃ ዜጎች የፖለቲካ ለውጥ ሲጠይቁ መታየት የጀመሩት በዚህ ወቅት መሆኑን ብዙዎች ይገልጣሉ። በተናጠል ከሚነሱ ጥያቄዎች እስከ ስር ነቀል የፖለቲካ ለውጥ ጥያቄ በብዙ መንገዶች የህዝብ ብሶቶች መስተጋባት የጀመሩት ከፋሽስት ወረራ በኋላ መሆኑ በስፋት ይነገራል። ንጉሱ ከማይጨው ሽንፈት በኋላ የጣሊያንን የጦር አበጋዞች ሸሸት ወይም በርሳቸው አባባል ብሶታችንን ለዓለም መንግስታት ለማሳወቅ ባህር ተሻግረው ከተመለሱ በኋላ በውጭው ዓለም በተለይም በአውሮፓ ያዩት ስልጣኔ ያገራቸው እንዲሆን ተመኙ። በጎ ምኞት ለዚህ ደግሞ ቁልፉ መሳሪያ ትምህርት ነው ብለው ብሩህ ተስፋ የታየባቸውን የተመረጡ ተማሪዎች ለመንግስታቸው ወጪ እየላኩ ማስተማር ጀመሩ። ነገር ግን እውቀት ቀስመው ራዕይ ሰንቀው ለኢትዮጵያ ደርሶላታል የተባሉት ተማሪዎች አዳዲስ የአገር አስተዳደርና ምርጫ የሚባሉ ንጉሱን የሚያስቀይሙ ሌሎች ነገሮችን ነበር ተምረው የመጡት። ከዚያ ጊዜ ጀምሮ አብዮት፣ አመፅ፣ መፈንቅለ መንግስትና የሽግግር መንግስት የሚባሉ ጽንሰ ሀሳቦች አሁንም ድረስ ከኢትዮጵያ ጀርባ ላይ ያልወረዱ የወገብ ቅማሎች ሆነዋሉ። ንጉሱን ካስደነገጠውና ለካ እንዲህም ማድረግ ይቻላል የሚል መረዳትን በብዙዎች ላይ ካሳደረው ንጉሱም ቀለል አድርገው የተሳሳሱ ግርግር ካሉት ክስተት ጀምሮ አብዮት ያልነቀነቀው ሽብር ያልጎበኘው ስርዓት የለም። አገራችን ኢትዮጵያ በየጊዜው ብቅ እያሉ የመሰላቸውን ርዕዮተ ዓለም የሚጭኑ አካላት የነበሩት አልፈው ያሉትን ተክተው ቢሄዱባትም ይኸው እስካሁን ድረስ ዲሞክራሲያዊ ስርዓትን በማሰስ ሂደት ላይ ናት። በርካታ የፖለቲካ ልሂቃን እንደሚስማሙበት አሁን ኢትዮጵያ ውስጥ የጠፋውን ዲሞክራሲ እናመጣለን ብለው የሚታገሉት ሁለት አይነት አመለካከቶች ናቸው። አንደኛው ቋንቋን መሰረት ያደረገው የብሔር ፖለቲካ ሲሆን፣ ሁለተኛው ደግሞ በ97 ዓመተ ምህረት ላይ ተስፋ ተጥሎበት ተመልሶ የከሰመው የዜግነት ፖለቲካ ነው። ታዲያ ከሁለቱ ተቃራኒ አመለካከቶች አሁን ስልጣን የጨበጠው ብሔር ተኮሩ ፖለቲካ ነው። የቀድሞ መምህር የአሁን የፖለቲካ ተንታኝ ስዩም ተሾመ ግን በዚህ አይስማማም። ብሔርተኝነት ተሸንፏል ነው ያልኩ። ብሔርተኝነት በሻቢያ ተሸንፏል፣ ብሔርተኝነት በወያኔ ተሸንፏል፣ ብሔርተኝነት በሸነ ተሸንፏል፣ በሁሉም ተሸንፏል። በፋኖም ይሸንፋል፣ ለማንም አይበጅም። ለምን? በጥላቻ ላይ ተመሰረተ። አንተን ራስ ወዳድ የሆነ ሌላውን በመጥላት ላይ ተመሰረተ፣ ለራሱ የሚያደላ ሌሎችን የሚገፋ እንዲህ ያለ ቡድን ኢትዮጵያ ውስጥ ዳግም አይመጣም ለመቶ ዓመት። ይህንን የስዩም ተሾመን ትንታኔ አሁን ሀገራችን ውስጥ ያለው ነባራዊ ሁኔታ ይደግፈው ይሆን? ዛሬ በሀገራችን ነፃ አውጪ የሌለው ብሔር የሌለ እስከሚመስል ድረስ የብሔር ድርጅቶች በብዛት እየተመሰረቱና እንዲያም ሲል ራሳቸውን እያባዙ መሆኑንም ሁሉም ኢትዮጵያዊ በአጽንኦት የተገነዘበው ጉዳይ ነው። ከግንዛቤም አልፎ ህገ መንግስት አርቅቆ ሀገረ መንግስት አድላድሎ መንበሩንም ተቆናጦ ያለው ይኸው የብሔር ፖለቲካ ነው። ወትሮ ቀላል የማይባል ህዝብ የሚደግፈው ሲያስፈልግም ሰልፍ የሚወጣለት እሳቤ ነው የብሔር ፖለቲካ። ታዲያ በምን አመክንዮ ብሔርተኝነት ተሸንፏል ሊባል ይችላል? እንዲያውም ጉዳዩ ብዙ ጎሳዎችን አቅፎ ከሚይዝ የአንድ ብሔር ክልላዊ መዋቅር ወደ ጎሳና ጎጥ እሳቤ እያሽቆለቆለ መሄዱን መታዘብ ይቻላል። ለምሳሌ በአሁኑ ወቅት አማራ ክልል ውስጥ እየተደረገ ባለው ጦርነት መሃል ፋኖን ያስቸገረ አንድ ጉዳይ አለ። ፋኖ ከመንግስት ጋር ከሚያደርገው ውጊያ ባልተናነሰ መልኩ የእርስ በርስ ክፍፍሉ ራስ ምታት ሆኖበታል። በአንዱ ስፍራ ተዋጅ ያለው ተጠናክር ያለው ሲል፣ በሌላ ስፍራ ደግሞ ሲሰነጣጠቅ ይስተዋላል። በቅርብ ጊዜያት እንኳን እስክንድር ነጋ አዲስ እዝ እየመሰረተ ነው በሚል ክፉኛ የመከፋፈል መንፈስ እያተራመሳቸው ነው። እስክንድር ነጋ ስምና እርሱ በሚመራው ድርጅት ዙሪያ አንዳንድ ጫጫታዎችም እየተሰሙ ነው። እስክንድር ነጋ በአሁኑ ወቅት በአካል ያለው ሸዋ ውስጥ ነው። ሆኖም የሸዋ ፋኖች መሪ እንዳልነበረ አሁንም እንዳልሆነ በግልጽ መታወቅ አለበት የሚል ሀሳብ የሚሰጡ ሰዎች አሉ። ምናልባት በሸዋ ያሉ ሁለት እዞች የማያውቁት ከእነርሱ የተደበቀ በድብቅ በአማራ ህዝባዊ ሰራዊት ስም እየተደራጀ በገንዘብ የተሰባሰቡ ታጣቂዎች ሊኖሩ ይችሉ ይሆናል። ከሞላ ጎደል በሸዋ እነዚህ ሁለት እዞች ሁሉንም ወረዳዎች የሸፈኑ ናቸው። እስክንድር ነጋም ትልቅ አስተዋጽኦ ያደረገ እንደመሆኑ አክብራውት የእዞች አመራር ውስጥ ባይኖርም ጥበቃ እያደረጉለት ያሉት እነዚሁ እዞች ናቸው። እስክንድር ነጋ ከጎጃም ወደ ሸዋ ከተመለሰ በኋላ አቶ አስደንጋጭ መኮንን በሚመራው የአማራ ፋኖ
በሸዋ እዝ ስር ይሁን በሻለቃ መከታው ማሞ በሚመራው የአማራ ፋኖ ጠቅላይ ግዛት እዝ ስር የአመራር መዋቅሮች ውስጥ ምንም አይነት ወታደራዊም ሆነ ፖለቲካዊ ኃላፊነት እንዳልነበረው አሁንም እንደሌለው ይነገራል። ለምሳሌ የእዞቹ መሪዎች አቶ አሰግድና ሻለቃ መከታው ናቸው። የእዞቹ ወታደራዊ አዛዦች ኮሎኔል ማናረጋውና ሻለቃ ቡሽንግዳ ናቸው። የእዞቹ የፖለቲካ ዘርፍ ኃላፊዎች ጋሽመን ተስኖትና ፋኖ ተስፋ ማርያም ናቸው። በዚህም ምክንያት የእስክንድር የሸዋ ፋኖች መሪ ተደርጎ የሚነገረው ነገር ትክክል አይመስልም ብለው የሚናገሩ ሞልተዋል። እስክንድር ግን በየስፍራው ህዝብ እየሰበሰበ የመሪ ንግግሩን ከማድረግ አቅጣጫዎችንም ከማስቀመጥ ሰንፎ አያውቅም። ለዚህ ነው አሁን እኛ በምንታገልበት ጊዜ ትግላችን የፖለቲካ አይደለም። አሁን እነዚህ ስልጣኞች ወይም እናንተ ስልጣኞች የምንታገለው የጠባብ የሆነ ፖለቲካ መስመር ቀርጸን አይደለም አስቀምጠን አይደለም። ከዛሬ 500 ዓመት በፊት የነበረው አይነት የዘር ማጽዳት ከዛሬ 500 ዓመት በፊት ያየነው የህዝብ እልቂት እንዳይደገም የምናደርገው ትግል ይሄን ነገሮችን በዚህ ባጭር ጊዜ ውስጥ ሙሉ ለሙሉ እንዳልኩት በስልጣን ላይ ያለው መንግስት ከመደቀፍ ወደ ህዝብ እንደ ህዝብ ወደ መታገል አሽጋገረው። ይሄ ግልጽ መሆን አለበት። የህልውና ትግል የምንለው ይሄን ነው። ጠባብ ለሆነ የፖለቲካ መስመር አይደለም የምንጠቀመው። የፖለቲካ አጀንዳ አይደለም ያወጣን እንደ ህዝብ። በላያችንም ላይ ያንዣበበው አደጋ ፖለቲካዊ አይደለም። ፖለቲካ አይደለም ስንለው ፖለቲካ መስመር የወለደው አይደለም። እንደ ህዝብ ህልውናችንም ይፈታተል ነው። እና በዚህ ደረጃ ነገሮችን መረዳት ይገባናል ለማለት ነው። የሁነት እንቅልፍ የነሳቸው የዳያስፖራው ተወካዮች ደግሞ ይሄ ነገር በጊዜ ካልተቀረፈ ዶላር የሚባል ነገር የለም ባዮች ናቸው። በሸዋ ማቆጥቆጥ የጀመረው አዲሱን የእስክንድር ነጋን እዝ ልብን የሚያሸብር ኢንተርናሽናል ኮሚኒቲውን ተስፋ የሚያስቆረጥ ይሉታል እነ ደረጃ ሀብተወልድ። ሌላው እንግዲህ ከዚሁ ከግንባር መረጃ ጋር ተያይዞ በፋኖች በኩል አንዳንድ ስህተት ስንመለከት መተቸት ያለበት ይመስለኛል። መቲ ዛሬ አንዳንድ መረጃዎች እየደረሱ ነው ከሸዋ ፋኖ አካባቢ ማለት ነው። ሁሉ ፋኖች በሶስቱም ያሉት በወሎም በጎጃምም በጎንደርም ወደ አንድ እዝ እየመጡ ባለበት ሁኔታ ሁላችሁም የፋኖ አደረጃጀቶች ወደ አንድ መታችሁ አሁን አቅርስተን መሰብ አለባችሁ ያን በምቸውበት ጊዜ የአብይ አህመድ አገዛዝ ቢወገድ ከኢትዮጵያ ማን ይተካዋል ለሚለው ጥያቄ መልስ መስጠት አለባችሁ ያን በምቸውበት ጊዜ ዛሬ ከወደ ሸዋ ጥሩ ያርጎነ ዜና ሰጥተናል። ግልጽ ማድረግ ስላለብን ነው እንደዚህ አንዳንዴ ካልተናገር ነው ስህተቱ ሊታረም ስላልቻለ ማለት ነው። ለብቻው ወጣ ያለ ኃይል ተቋቁሟል እዝ ነገር ማለት ነው የሚል ነገር አለ። በዚህ ጉዳይ ደግሞ ከጎጃም ከፋኖ በኩል የተቃውሞ መግለጫ የተሰማ ይመስላል። ይህን ጉዳይ አሁንም ደጋግመን እንደምንናገረው የአማራ አንድነት ወደ ኢትዮጵያ አንድነት ያድጋል ብለን ብዙዎቻችን ተስፋ እያደረግንበት ባለበት ሰዓት ወደ አማራ አንድነት የመጣው ለኢትዮጵያ ተስፋ የተጣለበት እንደገና ወደ ጎጥ ቢሆን ሁላችንም አንፈቅድም። ሁላችንም ይህን ተጠያቂነት ያደርገናል እና ፋኖች ይበልጥ አንድነታቸውን እያጠናከሩ መሄድ አለባቸው የሚለውን ነገር አሁንም ሚዲያዎችን ያምችሉ ደጋግመን መናገር አለብን። አለበለዚያ ኢንተርናሽናል ኮሚቴው ተስፋ ነው የሚቆርጠው። ሌላውም ይህን ትግል ከውጭም ከውስጡ ሲደግፍ የነበረው ሁሉ ተስፋ ነው የሚቆርጠው እና ዛሬ ትንሽ በፋኖም አካባቢ እንዲህ አይነት ወሬ በመሰማቱ ትንሽ ሩመሩ ውዥብር ነገር ውጥረት ነገር የተፈጠረ ይመስላል። በአድማጮችም በህዝቡም ዘንድ ጭምር ነው እና በሁሉም ቦታ ያላችሁ ፋኖች በተለይ በሸዋ አካባቢ ያላችሁ ፋኖች ከሌሎች ጋር በመጣመር ወደ አንድነቱ መምጣት አለባቸው የሚለውን ነገር አበክሬ በዚሁ አጋጣሚ ማስተላለፍ ፈልጋለሁ። ይሄ ብቻም አይደለም። በአማራና በትግራይ የፖለቲካ መሪዎች መካከል የሚደረገው ተዋስኦ ኃይለ ቃላት ያጀቡት ህዝብን የሚፈርጅና ጦር የሚሰብቅ መሆኑ ሲጨመርበት በእርግጥም የዚህ ዘመን ገዥ አስተሳሰብ ብሔር ተኮር የሆነው ፖለቲካ ስለመሆኑ ያስገነዝበናል። ኢሊቱ የሚባለውን የፖለቲካ ስብስቡን ለይቶ በዚህ ደረጃ ፈርጆ መንቀሳቀስ ሲገባ እንዳለ የትግራይን ህዝብ ከኋላ ዋጣ ሰልፎ ነው የመጣ ያለው ነው የሚለው አገላለጽ
ምን ያህል ለኢትዮጵያ ሲጠቅማታል? ምን ያህልስ በሁለቱ ህዝቦች መሃል ሰላም እንዲመጣ ይረዳል? እንን አይታችሁታል? በሚገባ አይተነዋል። ወንድሜ ስለ ኤሊቶች ናቸው ተን ሌሎችስ ቢሆን እስካሁን ድረስ በጣት የሚቆጠሩ ሰዎች ካልሆነ በሰቀል ህዝቡ የወልቃይት ህዝብ ተበደለ የወልቃይት ህዝብ ጥያቄ ያለው ጥያቄው በአግባቡ መመለስ አለበት ሲል አንድም ቀን አልተሰማም። እንደውም በተደጋጋሚ እንደምታቀው ትግራይ ውስጥ በተለያየ ቦታ ትግራይ ሽሬ ውስጥም ይሁን መቀሌ ውስጥም ይሁን በተለያየ ቦታ ሰልፍ እየወጡ ጠላታችን አማራ መሬታችን ይዟል ነው ሊቶችን አይደለም ያልኩ ህዝብ ስላነሳ ነው። ከአጥናፍ እስከ አጥናፍ ሰላማዊ ሰልፍ እየመጡ አማራ ታሪካዊ ጠላታችን ነው አማራ ወራሪ ነው ከመሬታችን ይውጣ እያሉ እየጮሁ ባሉበት ሰዓት እኔ አሁንም በተደጋጋሚ አንተ ጋር ያለኝ እንዴት ናቸው ከዚህ ከሰላማዊ ሰልፍ ውጭ ከኢሊት ውጭ የተደበቁ ሌሎች የትግራይ ሰዎች አሉ ስለ አማራ የሚያዝኑ ወልቃይት ጠገዴ ጠለምትና ራያ አማራ መሆኑን የሚያውቁ ህዝቦች እንዴት ነው እነዚህ ሰዎች ማየት የሚቻለው? ራሳቸውን በኢትዮጵያ የብሔርተኝነት ይገልጹ የነበሩ ማንንም ሳይሾማቸው የኢትዮጵያዊነት ጠበቃ ነኝ እያሉ ሲመጻደቁም የነበሩ ባንዲራ አቅፎ ከመልቀስ ውጪ መሬት ረገጠ አንዳች መፍቴ ማምጣት ያልቻሉ ሰመ ኢትዮጵያዊነት አቀንቃኞች ወደ የጎጡ ተሰብስበው ከሚሱ ፋኑ ነኝ ሲል ከሚሱን በር ተጋዳ ላይ ያለ ሲዘፍን ከሚሱ ደግሞ የወለጋን ጫካ ሲያሸብር ማይታችንም ሌላው እዚህ ዘመን ገዥ ሐሳብ የሚጠቁመን ሆነታ ነው። ከዚህ በፊት ኢሳት በሚባል የህዝብ አይንና ጆሮ ነኝ በሚል ሚዲያ ላይ ወጥተው ጣባችን ከ5 ሚሊዮን ህዝብ ጋር ነው ብለው የፎከሩ በኋላ ደግሞ ያስተባበሉት ለካ ቀድሞውንም ውስጣቸውን የሚነጣው የጎሳቸው ከበሮ ድለቃ እንጂ የኢትዮጵያዊነት ወኔ ያልነበረምና ዛሬ ጓዛቸውን ጠቅለው ፋኖ ጠቅላዩን አንዳች ነገር እንዲያደርጋቸው የሚመክሩ ሆነዋል። እንችልም ከወራቱ በፊት እነ ብራኑ ጁላ ወደዛ አከባቢ ሄደው አደጋ ደርሶባቸው ነበር እንደምንም ብለው በሄሊኮፕተር ነው ከስፍራው ያመለጡት። ለዛም መስላላ በይ ባለፈው ያማራ ወላጆችን በሰበሰበ ጊዜ ወደዛ መሄድ አልቻለም። ይሄን ደግሞ የሚያርጉት ጎንደር የሚሰራውን የሚያደናቅፉት ጎጃሞች ናቸው። እንዲህ አይነት በሁለቱ ያማራ አንድ ማበረሰ መሃል ግጭት ለመፍጠር የደበተን ርቀት እናስተውሳለንና እንዳልከው ነው በትጣራጠር ልክም ነህ። በዚህ ወቅት ላይ በጣም ርካሽ የሆነ የፕሮፖጋንዳ ስራ ለመስራት ያማራ ክልልን ተቆጣጥራለሁ የሚል መልእክት ለማስተላለፍ ብለ የደዋጋ ልትከፍል ትችላለህና ስጋት ይገባኛል። ባዶ ስጋት አይደለም ግን እነት ሊያደርገው ይችላል። አሁን እኛ ይሄንን በማውጣታችን ሊቀርሉ ይችላል በርግጠኝነት ባንናገርም ግን መረጃው ደርሶናል ፋኖችም ይሰማሉ። እዛ አከባቢ ያለውን ነገር ሙሉ በሙሉ በመንግስት እጅም አይደለም ሙሉ በሙሉ በፋኖችም እጅ አይደለም አጣቆም ምን ሊፈጠር እንደሚችል እንግዲህ ይሄ የቤተ መንግስት መኪናዎች ጥይት ማይበሳቸው አውቶሞቢሎች ወደዛ ሲወሰዱና የተለየ ጥበቃ የተለየ መከላከያ ሰራዊት እንቅስቃሴ ሲታይ ለሌላ ነገር እንዳልሆነ ግምቱን በመወሰድ ነው። ምናልባት ያባይ ድልድይ ሊመረቅ ወይ ጎርጎራ ሊመረቅ ወይ ሁለቱም አንድ ላይ ሊመረቁ ይችላሉ ነው ጥርጣሬው። ያለምንም ያለ ምክንያትም አልመጣም። ከዚህ እንቅስቃሴ ባሻገር ሰሞኑን የምክትል ጠቅላይ ሚኒስትሩ ያብይ ቀኝጅ የሚባለው ተመስገን ጥሩ ነ እዛ ተገኝቶ ድልድዩን ጎብኝቶ ነው የመጣው። ያመቻቸ ነው ብለን እንዲሁ ግምት ብንወስድም የሚያስኬድ ይሆናል። የምኞታቸው ተሳክቶ ያገሪቱ መሪ አንዳች ነገር ቢሆኑ ታላቅ ድል እንደሚሰሩ የሚያወሩ ታሪካችን ብለው ለትውልድ የሚደሰክሩ ሁሉ በዚህ አይነት የብሔርተኝነት ስሜት ውስጥ ሆነው ብሔርተኝነት ተሸንፏል ቢባል ማን ያምናል?